بسم الله الحمد لله الصلاة والسلام على رسول الله صلى الله عليه وسلم أما بعد السلام عليكم ورحمة الله وبركاته إيه يمن حزن يتسنو سلاموي سايكولوجي يتمهرد بروغرامات شنو كفل أسرامست بلهوج سلة إغست من العلوم ቀጣዮቹ የአኑሸርዋን ቃላት ናቸው። የዚህ ዓለም ችግር ሁለት አይነት ነው። የመጀመሪያው መውጫ መንገድ የሚሰጥ ሲሆን እሱም ማስታገሻው መጨነቅ ነው። ሁለተኛው ምንም አይነት መውጫ መንገድ አይሰጥም። መድኃኒቱ ትዕግስት ነው ብሏል። ትዕግስትን ያስከተለ ሁሉ ስኬት ይከተለዋል የሚል አባባል አለ። በተጨማሪም ሞትን የተመኙ በመኖር ላይ በርታ። ብዙ ሰዎች ሞትን የፈለጉ ኖረዋል፣ መኖርን የፈለጉ ሞተዋልና። ደህንነት የሚመጣው ያለ መረጋጋትን መንገድ ከተጓዙ በኋላ ነው። አረቦች ከመጥፎ እንኳ የተሻለና የከፋለው ይላሉ። አቡ ኡበይዳ የዚህን ንግግር ትርጉም ሲያብራሩ እንዲህ ይላሉ። አንድ ችግር በሚደርስብ ጊዜ ከዚያ ከፋ ችግር ሊገጥም እንደሚችል ወቅ የዚህ አይነት አመለካከት ካለ ችግርን በተሻለ ሁኔታ መቋቋምን ትለምዳለ። ብዙ ጊዜ ከችግር መውጫ መንገድ የሚመጣው ተስፋ ከቆረጠ በኋላ ነው። አላህ በቁርአኑ እንዲህ አይነቶቹ ሰዎች መልካም ተግባሮቻቸውን ተቀብለን ይበልጥ መልካም በሆነው ልክ የምንመነዳቸው፣ ኃጢያቶቻቸውንም ይቅር የምንላቸው ናቸው፣ ከገነት ሰዎችም ይሆናሉ። በዚህች ዓለም የተገባላቸው እውነተኛ ቃል ኪዳን ቅንጣት ሳይጓደል ይፈጸማል። ቁርአን ምዕራፍ 46 አንቀጽ 16 መልእክተኞቹ ተስፋ በቆረጡና ዝባቸው እንዳስተባበላቸው እርግጠኛ በሆኑ ጊዜ እርዳታችን ይመጣላቸዋል። ቁርአን ምዕራፍ 12 አንቀጽ 110 ታጋሾች ምንዳቸውን የሚያገኙት ያለ ገደብ ነው። ቁርአን ምዕራፍ 39 አንቀጽ 10 አንዳንዴ ተስፋ ከተሟጠጠና ሁሉም ነገር የጨለመ ከመሰለ በኋላ አላህ ስኬትና ፎይታን ያመጣል። ይህን የሚያደርገው እኛ ተስፋችንን በሱ ላይ እንድንጥልና ሙሉ በሙሉ በሱ እንድናምን ለማበረታታት ነው። በማንኛውም ሰዓት ቢሆን የሱን እርዳታ ከማግኘት ተስፋ እንዳንቆርጥ ነው። በተጨማሪም ችግር በሚያገኘው ጊዜ አንድ ሰው ቀላል ችግር እንደገጠመውና ከመጥፎ ችግር እንደተጠበቀ በማወቅ ሊጽናና ይገባል። ኢስሐቅ ሲናገሩ አላህ ባሪያውን በችግር ይፈትናል፣ ነገር ግን ከውድመት ይጠብቀዋል። ስለዚህ ችግር በርግጥም ትልቅ በረካ ነው ብለው ነበር። አንድ አባባል አለ። ችግርን መቋቋም የቻለና ታግሶ በአላህ ውሳኔ ተብቃቃ ሰው በዚያ በኩል አንዳንድ ድብቅ ጥቅሞችና በረካዎች ይመጡለታል። አንዳንድ ክርስቲያኖች አንዱ ነቢያቸው እንዲህ ማለቱን ይናገራሉ። ችግሮች የፈጣሪ ማረሚያዎች ናቸው። ርምት ቀጣይ የሆነ ነገር አይደለም። ሲታረም ለታገሰ ሰው መልካም ዜና። ይህ አይነት ሰው የአሸናፊነትና የድል ተምሳሌት የሆነ ዘውድ ሊጠለቅለት ይገባል። አላህ ለሚወዳቸውና ለሚታዘዙት ቃል የገባው ድል። ኢስሐቅ ጨምረው ሲናገሩ የመከራ ስለታማ ጥርሶች ቢይዝህ ከማማረር ተቆጠብ፣ ወደ ደህንነት የሚወስደውን መንገድ ማቋረጥ አስቸጋሪ ነውና። ብሩህ ሐሳቢ የመሆን ጥቅም
አንድ ጸሐፊ ሲናገር፣ በርግጥም ተስፋ አንድን ሰው ለትዕግስት ያበረታታዋል፣ ይገፋፋዋል። ተስፋ አላህ ላይ ጥሩ አመለካከት ከመኖር ጋር ይመጣል። በአላህ ላይ ተስፋ ማድረግ የውድቀትን እድል ያስወግዳል። ነገር ግን በአላህ ላይ ተስፋ መጣል የውድቀትን እድል እንደሚያስወግድ እንዴት ነው እርግጠኛ የምንሆነው? የለጋስ ሰዎችን ባህሪያት በምናጠናበት ጊዜ ለእነሱ ጥሩ የሚያስቡና ለእርዳታ ወደ እነሱ ለሚመጡ ሰዎች ልዩ ቦታ ይሰጡ እንደነበር እንረዳለን። ስለ እነሱ መጥፎ ከሚያስቡ ሰዎች ይርቁ ነበር። እዚህ ላይ ወሳኙ ነገር ለእርዳታ የመረጧቸውን ሰዎች ተስፋ ከማጨለም ይቆጠባሉ። ታዲያ የታላቁ ለጋሽ ሁኔታ ምን ሊሆን ነው? ተስፋ አድራጊው ከሱ ከሚጠብቀው በላይ ቢሰጠው እንኳ ግዛቱ በጥቂቱም የማይቀንሰው ኃያሉ ጌታ አላህ ሱብሓነሁ ወተዓላ። ከመጥፎ ሁኔታ መውጣት ያቃተው ሰው አላህ ለአንድ ባሪያው ያለውን ቸርነትና ቅናቻ ያስተነትናል። ይረዱኛል ባላቸው በሁሉም ሰዎች ላይ ያለውን ተስፋ ከማጠጠ በኋላ አንድ የተከፈተ የአላህ ሱብሓነሁ ወተዓላ በር እንዳለና ወደ እሱ መጠጋት እንዳለበት ለማስታወስ ይገደዳል። መጀመሪያውኑ በአላህ ላይ ተስፋ ለማድረጉ የጸጸት ስሜት ይፈጥርበታል። በዚህም ጊዜም እርዳታና ፎይታ ይመጣለታል። አላህ በቁርአኑ እነዚያ ከአላህ ሌላ የምንታመልኳቸው አካላት እንደናንተው ፍጥሮች ናቸው፣ ጥሯቸው፣ እውነተኞች ከሆናችሁ ለጥሪያችሁ ምላሽ ይስጡ። ቁርአን ምዕራፍ 7 አንቀጽ 194። ጥቂት ስለ ትዕግስት። ኢብን መስዑድ ረዲየላሁ አንሁ የሚከተለውን ብለዋል፣ ፎይታና እርዳታ ከኢማንና ከመረጋጋት ናቸው። መረበሽና መከራ ከጥርጣሬና ከቁጣ ናቸው። ከዓላማዎች ሁሉ በላጩን ታጋሽ የሆነ ሰው ያሳካዋል ይሉም ነበር። ኢብን ተግለብ አንድ የበረሃ አረብ የሚከተለውን ሲል መስማታቸውን ተናግረዋል። የአንድ ሰው ድንቅ ባህሪያት የሚገለጹት ፈተና ሲገጥመውና ያንን ፈተና ለማለፍ ትዕግስትን ሲጠቀም ነው። መታገሱና ተስፋው በሱ ላይ በጎ ተጽዕኖ ያሳድራሉ። ከሚመጡበት ችግሮች እንደሚጠበቅ ሁሌም ያስባል። አእምሮው ይህን ያክል ትልቅ በሆነ ደረጃ ቀና ይሆናል። ምክንያቱም በአላህ ላይ ይመካል፣ ለሱ ጥሩ አመለካከት ይኖረዋል። አንድ ሰው እነዚህ ባህሪያት ካሉት አላህ ፍላጎቶቹን ሲያሟላለትና ከሕይወቱ ላይ መከራን ሲያነሳለት ረጅም ጊዜ አይወስድም። እሱም ሃይማኖቱና ክብሩም ይጠበቃሉ። አልአስማኢ በበኩላቸው አንድ የበረሃ አረብ የሚከተለውን ሲል ሰምቻለሁ ይላሉ። በጥሩ ሁኔታ ላይ መሆንን ስትረዳ መጥፎ ነገርን ፍራ። በመጥፎ ሁኔታ ላይ መሆንን ስትረዳ ጥሩ ነገር ተስፋ አድርግ። ብዙ ሰዎች ሞትን እየፈለጉ ኖረዋል፣ መኖርን እየፈለጉ ሞተዋል። ብዙ ጊዜ አንድ ሰው ደህንነትን የሚያገኘው የፍርሃትን መንገድ ከተጓዘ በኋላ ነው። አዋቂዎች እንዲህ ይላሉ፣ ብልህ ሰው በችግር ሲጠቃ ራሱን በሁለት መንገድ ያስታርቃል። የመጀመሪያው በመረጋጋት ሲሆን፣ ሁለተኛው ከደረሰበት ችግር እንደሚወጣ ተስፋ በማድረግ ነው። አላዋቂ ሰው ችግር ሲገጥመው በሁለት መንገዶች ራሱን ይበጠብጣል። የመጀመሪያው እርዳታ በሚጠይቃቸው ሰዎች ቁጥር ብዛት ሲሆን፣ ሁለተኛው ከደረሰበት የባሰ ችግር እንዳይደርስበት በመጨነቅና በመፍራት። ልብ በሉም። ከዚህ በፊት ለመጥቀስ እንደሞከርነው አላህ ሱብሓነሁ ወተዓላ በችግር ስነ ስርዓት ያስተምረናል። ልቦችን፣ ጆሮዎችንና አይኖችን የሚከፍት ትምህርት። አልሐሰን ኢብን ሰህል ሲያብራሩ ፈተናዎች ለረሾች የማንቂያ ደወል፣
ለታጋሾች ምንዳ ማግኛ ሰደም ያንዳንዳችን ደግሞ ምንዳን ማስተዋሻ ናቸው ይላሉ። የአላህ ውሳኔ ሁሌም የተሻለ ነው። በተለይ የማስተዋስ ህይወትን ለሚፈልጉና በቀጣዩ አንቀጽ ከተገለጹት ሰዎች የተለየ ለሆኑት እነዚያ እነርሱ ራሳቸው ከትግል የቀሩ ሆነው ለወንድሞቻቸው አማኞችን ማለት ነው ምክራችንን ቢሰሙ ኖሮ ባልተገደሉ ነበር ያሉ ናቸው። እነተኞች ከሆናችሁ ሞትን ከራሳችሁ ተከላከሉ በላቸው። ቁርአን ምዕራፍ 3 አንቀጽ 168 ቆም ብለሽ አስተንትኝ። አላህ በቁርአኑ እናንተን ችግርና ስቃይ የሚያገኛችሁ ቢሆንም ነርሱም እናንተ እንደምትሰቃዩት ይሰቃያሉ። ግና እናንተ ከአላህ ነርሱ ተስፋ የማያደርጉትን ጸጋና ምንዳ ተስፋ ታደርጋላችሁ። ቁርአን ምዕራፍ 4 አንቀጽ 104 በዚህ አንቀጽ በተገለጸው ምክንያት እውነተኛ አማኝ በችግር ሲጠቃ ከፍተኛ የመቻል አቅም ትዕግስት ጽናት መረጋጋት እንደ አላህ ባሪያነቱ ግዴታውን በአግባቡ የመወጣት ቅን ፍላጎት አለው። እነዚህ በእውነተኛ ማን ላይ የሚገኙ ድንቅ ባሪያት ናቸው። ማቂል ኢብኑ የሳር ረዲየላሁ አንሁም ነቢዩ ሰለላሁ ዐለይሂ ወሰለም የሚከተለውን ማለታቸውን ተናግረዋል። ታላቁ ዲዮም ሃያሉ ጌታ እንዲህ ይላል፣ የአደም ልጅ ሆይ ጊዜን እኔን በመገዛት አውለው፣ ልብህን በሀብት እጆችህን በሪዝቅ እሞላቸዋለሁ። የአደም ልጅ ሆይ ራስን ከኔ አታሸሽ፣ አለበለዚያ ልብህን በድህነት እጆችህን ጠፍሮ በሚይዝ ችግር እሞላዋለሁ። ይቀጥላል።